يهكن بويانا يتغري حزب تاريك بليو هنيتا يتاوسال تر 1978 عامت امرت ودي كاتيس عند يميانغا اكل ليليت 6 ساعات لاي يتغري حزب مبتنا نصانتون اسكبرو اي بغرينتون بماسايت اكري غدل يسرابتنا يچقونا قنبر يسبابربت يدقيقاوت يجغننت غدل يفصمبت ليو الهت چقوانيونا افانيو يدرك سرات اساون لماطمد باهرون يمادرك علاماون انغبو ود زمتشا የተሻገረበት ወቅትም ነበር የዛሬ 38 ዓመት ወቅቱ የነበረው የጨቋኙ የደርግ ዓላማም ታዲያ በተለያዩ የመንግስት ስራ ገበታዎች ተሰማርተው የሚሰሩ ንጹሃንን በግፍ ማሰር እስረኞችን ማሰቃየት ብሎ መረሸን ነበር። ይህ ሁኔታም የትግራይን ህዝብ ትግል ይመራል ነበረው ህዝባው ወያነ ሐርነት ትግራይ ህወሓት የህልውና ጥያቄ ሆነበትና ትግሉን እንዲቀጣጠል ምክንያት ሆኖ አንድ ዘመን ተሻጋሪ ታሪክ በደቂቃዎች ሊሰራ ግድ ሆነ። በወቅቱ ህዝባዊ ወያነ ሐርነት ትግራይ አሉ የተባሉ የጦር መሪዎችን አዘመተ። ጥር 30 1978 ዓ.ም. ከሌሊቱ 6 ሰዓት ላይም ደርግ የሞት ሽረት ድግስ ተደገሰለት። በጀግናው ታጋይ ስም የተሰየመው አጋዘ ኦፕሬሽን በማንነታቸው ብቻ በመቀለ ከተማ የታጎሩ ተጋሩ ለማስፈታትም ጥር 30 እኩለ ሌሊት 6 ሰዓት ለየካቲት 1 አጥቢያ ላይ በጀነራል ሐየሎ ማርአያ የታቀደውና የተመረው ኦፕሬሽን በ15 ደቂቃዎች ውስጥ ተጠናቀቀ። በ15 ደቂቃዎች ውስጥም በሽዎች የሚቆጠሩ ንጹሃን ተጋሩ ከደርግ ካቴና በማስመለጥ ንጹህ አየር እንዲተነፍሱ ሆነ። በነ ጀነራል ሐየሎ ማርአያ ስለት የተሰራው ኦፕሬሽን ታሪክ ሰርተው ለትውልዶች የሚተርፍ የታሪክ ፍልስፍና አስተማሩበት። ይህ ዘመን ተሻጋሪ የትግራይ ህዝብ የአብራክ ክፋዮች የአኩሪ ገድል ፍጻሜም በወርቃማና ዘላለማዊ የታሪክ መዝገቦች ተከትቦ ይኖራል።